ሁድን በኢቢኤስ ፕሮግራማችን እየተከታተላችሁ ትገኛላችሁ። በእያላችሁበት መልካም ጊዜ እያሳለፋችሁ እንደሆነ መተማመን፣ ወደ ቀጣዩ ዝግጅታችን ስንተላለፍ ደግሞ በቀጣይነት በብዙዎች ዘንድ የምትወደድ የምትደነቅ ሴት ድምጻዊት አለች። እሷን ወደ ስቱዲዮአችን ጋብዘናታል። አሁን ተዋናይትም ሆናለች። በትወናውም ራሱ በጣም እየተሳካላት ነው። በሚገርም ብቃቷን እያሳየች ነው። ድምጻዊት ዘሪቱ ከበደ ወደ ስቱዲዮአችን ትመጣለች። ስለ ግል ህይወቷ፣ ስለ ሙዚቃ ስራዎቿ፣ ስለተለያዩ ሀሳቦች እናነሳለን፣ እንጨዋወታለን። አርቲስት ዘሪቱ ከበደን ወደ መድረክ እንጋብዛለን። አብረን እንቆይ። በቅድሚያ ጥሪያችን ተቀብለሽ እሁድን በኢቢኤስ ፕሮግራማችን ላይ በመገኘትሽ እጅግ በጣም እናመሰግናለን። በጣም አመሰግናለሁ ስለጋበዛችሁኝ። ሰዎች ብዙ መስማት የሚፈልጉት ነገር ይኖራል ስላንቺ። እንግዲህ ትንሽ በሙዚቃ ስራዎችሽ ማስተላለፍ የምትፈልጊያቸው መልእክቶች፣ መድረስ የምትፈልጊው የማህበረሰብ ክፍል አለ? አለይም የማህበረሰብ ክፍል አለይም። መልእክት ባደርስ ግን ደስ ይለኛል። ስለዚህ መልእክት አስቤ ነው የምልከው፣ ግን ሊደርሰው የቻለ ማንንም ሰው ቢነካ ደስ ይለኛል። ሙዚቃዎችሽን ለመስራት የሚያነሳሱሽ ኢንስፓየር የሚያደርጉሽ ነገሮች ምንድን ናቸው? በዋናነት ህይወት፣ እውነተኛ ኤክስፒሪየንሶች፣ በራሴ ህይወት የማልፍባቸው ነገሮች፣ በተለያየ ጊዜ ደግሞ ስሜቴን የነኩኝ ሙዚቃ ሊሆን ይችላል፣ ፊልም ሊሆን ይችላል፣ የሰው ታሪክ ልሰማ እችላለሁ። ብቻ ልነካባቸው የቻሉት ማንኛውም ነገሮች ወደዛ ያመሩኛል። በዋናነት ግን በህይወቴ ከሚገጥሙኝ ነገሮች ነው። ከራሴ ነው፣ በራሴ ተሞክሮ ነው ብዙ ነገር የሚመነጭልኝ። ከዚህ በፊት አርቲፊሻል የሚል ስራ ነበረሽ፣ አሁን ደግሞ ውሸታም። ብዙ ሰው እንደውም ይሄ ዘመን ግማሽ እስኪደርስ ድረስ ስለማን ነው የሚል ይኖራል። እና አለምን ትንሽ አልጨከንሽባት? አዎ ጨከንኩ። እይታሽን እስቲ አጋሪ ነው። አርቲፊሻል ያው ተፈጥሯዊ ለሆነው አለም አለ አይደል? ለኛ ለሰው ልጆች በአደራ የተሰጠንን አለም ተቆርቋሪነት ነው የያዘው አርቲፊሻል። እና እኛን ነው የሚወቅሰው፣ እኛንና የለመድናቸውን ተፈጥሮ ያልሆኑ ነገሮች ከባህሪ ጀምሮ ከምርጫ ጀምሮ ከዛ አካባቢያችንን የተውንበትን ወደ ተፈጥሮ ሳይሆን ወደ አርቲፊሻል ነገሮች፣ ወደ ማቆያ ነገሮች፣ ማደንዘዣ ነገሮች የሄድንበትን ነገር ነው የሚተቸው። ውሸታም ደግሞ ያኛውን አለም ያስተሳሰብ ያኗኗር አለም አለ። በተለይ ከእግዚአብሔር ጋር ጠበኛ የሆነ አለም አለ። ከዛ አለም ጋር ደግሞ ወዳጅነት ነበረኝ። ያ ወዳጅነት ደግሞ ከእግዚአብሔር ጋር ወዳጅነትን ስፈልግ መቀጠል አልቻለም። ስለዚህ ያው ስነቃባት ስትታየኝ፣ በእግዚአብሔር ብርሃን ውስጥ ስትታየኝ፣ ያው ስብከቷን በተራዬ ላጋለጥባት፣ ያው ስብከቷ የሽቅድድም፣ የስስት፣ የመጎምጀት፣ የትዕቢት፣ የቅናት ያ ሁሉ ጥበብ ነው ብላ የምትሰብከው አለ። በሱ ፈንታ አዲሱን ጥበብ ገርነትን፣ የዋህነትን፣ ይቅርታን፣ ፍቅርን እንደዚያ ያለውን በመማር ያው ነቅቼብሻለሁ፣ ተጣልተናል፣ ወዳጅነት የለንም ካሁን በኋላ እንግዲህ በኋላ ያልኩበት አንሸዋወድም ካሁን በኋላ ያልኩበት ነው። አስተያየት ከሰው ምን ይደርስሽ ነበር? መጀመሪያ ላይ ለአንድ ሰው የተዘፈነ እስኪ መስሎት ድረስ የሆነች ደቂቃ ድረስ የመጀመሪያዎቹ ላይ እውነት ነው ምን ይል ነበር ሰው? እውነት ነው ከጠበቅኩት በላይ ሰው ይገባዋል ቶሎ። ግን ደግሞ እስከ መጨረሻው አይ ለእኔ ራሱ አይ እንደዛ ነው የሚሉኝ ሰዎች አሉ። ግን አሁን ፊልሞች ላይ ብቅ ማለት ጀምረሻል። ትወና ደስ የሚል ልምድ ነው የሆነልኝ። ያው ከሙዚቃው ቆይቶ መጣ እንጂ በፍላጎት ደረጃ እኩል የነበረ ነው። ከልጅነቴ ጀምሮ የምፈልገው ነው። ያው እግዚአብሔር ፈቅዶ ማረግ ጀምር ያለው ትወና ደስ ይላል። ትወና ሰዎችን የማወቅ የሚሰጡ ካራክተሮችን የማወቅ እነሱን የመረዳት የሰው አይነት የሰው ባህሪን በዛ ውስጥ ብዙ ነገር ተምሬያለሁ። አንደርስታንዲንግ መሆንን ችያለሁ።
ደግሞ ያዝናናል ለሆነ ሆነን ሰው ሆኖ ያዝናናል በተለየ ሁኔታ ያዝናናል ደስ ይላል በጣም የወደድኩት ደግሞ መሰራ ስለዚህ ዘሪቱ ከእንግዲህ በኋላ ወደ ዘፈኑ ወደ ትወናውን ተበል ብዙን አይ አይመስለኝም ሁለቱም ላይ ሁለቱም ላይ አዎ እንግዲህ ሽልማትም አለ ሽልማት ከማግኘት ደረጃ ደርሳለች አዎ ውጤታማ ነበርሽ ቴንኪው በጣም የሆሊውድ አክትረስ አለች ስካርሌት ዮሃንሰን ተመስያታለሽ በጣም ብዙ ሰው ይልሻል በጣም ብዙ ሰው ነው የሚለኝ አንቺ ስታያት ምን ይሰማሻል አንዳንዴ የሚመስሉንን ሰዎች ስናይ ደንገጥ እንላለን አዎ እኔ በጣም ቆንጆዬ ስለሆነች አልፈርኩም ነበር ግን ከብዙ ከመስማት ተቀበልኩት ዘፈኖቿ ላይ ጠንካራ ሀሳቦች ብዙ መልእክቶች ታስተላልፍ ያለሽ ሴቶች ላይ ከሴቶች ጋር የተያዘ ሴቶችን የማንቃትም ሊሆን ይችላል በሙዚቃዎችሽ ምን ታስቢያለሽ ደግሞስ እንዴት አይነት እንቅስቃሴዎች ላይ ተሳተፊያለሽ ሴት እንደመሆኔ ያው የሴት ነገር ይቀርበኛል ሙዚቃዎችም ከሴትም የመነጩ ናቸው ስለዚህ ያው የሴት ነገር ይኖራቸዋል ግን ራሴን ለሴት አልልኝ ያው ሰው ለሆነ ሁሉ አገልጋይ ነኝ ግን ደግሞ ሴት ስለሆንኩኝ ምናልባት አሁን ደግሞ ባለፉት አመታት እንደሚስት እንደናት በተጓዝኩት ጉዞዎች ውስጥ አይ ቲንክ ሴትነትን በተሻለ አውቀዋለሁ እና ከዚህ በኋላ በሚኖረው ስራዬ ውስጥ የበለጠ ሴትነትን ማገለግል ይመስለኛል ልጆች ባለቤትሽ አንበሳ አንበሳ ሁሉ ልጆች አይቻለሁ እግዚአብሔር ይመስገን አንቺ ነው መስሉ ደው በነገራችን ላይ በመጠኑ ብዙ ወጣቶች ወስደዋል እንዴት ነው የቤተሰብ ሁኔታሽ እንግዲህ ባለ ትዳር ነኝ ላለፉት 12 አመታት በትዳር ውስጥ ነኝ በዛ ውስጥ 3 ወንድ ልጆች አግኝቻለሁ ክርስቲያናውን 10 ተኩል አመቱ ነው መንግስቱ 8 አመቱ ነው ትንሹ ጻሎስ ደግሞ 5 አመቱ ነው ያው አብረን አድገናል አሁን እንግዲህ እናታቸው ነኝ ለባሌ ሚስቱ ነኝ እንግዲህ ሞዶ የህይወቴ ክፍል ነው በዚህ ጊዜ ልጆች ምን ይሰማቸዋል አንዳንዴ ላንቺ እነሱ ልጅ ናቸው እናታቸው ነሽ በቃ ወደድ ሲወጡ ሊሆን ይችላል የሰው አቀባበል ይኖራል ላንቺ ጋር ያለው ነገር በተለይ አነስ ብለው ለየት ያለ ስሜት የሚኖራቸው ይመስለኛል ልክ ነው እንዳልሹ በአብዛኛው እኔን በቤት ነው የሚያውቁኝ ያን ተጽዕኖውን ብዙ ቤት አላመጣውም ግን ለእነሱ ደስ ይላቸዋል ይወድሻል ሰው ይሉኛል እና ደስ ይላል ያው በዚህ ሙያሽ ላይ ባለቤትሽ እርዳታ ያደርጋል ይደግፍሻል ባለቤቴ ይደግፈኛል በመተው ይደግፈኛል አንቺነትሽ በመተው ራሴን እንደሆነ በመተው የስራ ስፔሲስ ባለመግባት ደግሞ እውነተኛ ሆኜ እንድቆይ በመርዳት ራሴን እንደሆነ በመርዳት በዛ ሁሉ አግዞኛል እድለኛ ነኝ በጣም በጣም ራሷን ሆኖ አዎ አብዛኛውን ሰው እኮ ተጽዕኖ ነው ከስራውም ከሙያውም ሴቶችን በተለይ አዎ እኛም እናቃት እንግዲህ በፊልም ስራዎቿ በሙዚቃዎቿ ነው ሌላ ደግሞ ገጽታ አለ እናት ነሽ ሚስት ነሽ ራስሽ እንዴት ትገልጫለሽ ለኔ ቀላል አልነበረም እሱ ልጅ ወዳለው ባሌን ልጆቼን ወዳለው ባሌንም ወዳለው ግን ያው ፍቅር ከስሜት በዘለለ ደግሞ ተግባራዊ ስለሆነ በዛ ተግባራዊነት ውስጥ በብዙ ጉዞ የተሻልኩኝ እናትና ሚስት ሆኛለሁ ብዬ ነው የማስበው ለኔ ናቹራሉ ነገር አርቲስቲክ ባህሪው ነው የነበረውና ይሄኛውን ግን እግዚአብሔር ረድቶኝ ተምሬበት አሁን በጣም በጣም ልዩ ኢነርጂ የሚሰጠኝ የምደሰትበት የተባረኩበት የህይወቴ ክፍል ነው ደስተኛ ነኝ በጣም ስሪቱ ጸባዋ ትንሽ አስቸጋሪ ነው ይባላል አዎ በጣም በምን መልኩ ነው ያው በስራም ያገኘኝ ሰው ነው በእርግጠኝነት እንደዛ የሚለው ከስራ ውጪ ብዙ አላስቸግር በስራም ውስጥ አሁን ሳለሰልስ አልቀርም ይሆን ያህል ልጆች አላለስ ብዙ ጊዜ ይባላል አዎ አለው ግን ያው ሰውን ወደድኩ ጀነራል እና ሰውን እግዚአብሔርን በመፍራት ህይወት ውስጥ ከሱ ጋር ስራመድ ሰውን ወደድኩና ያው ከፕሮጀክት ሰው እንደሚበልጥ ከሚመጡት ነገሮች ሰው እንደሚበልጥ ተማርኩና ያው ዘላለማዊ ላሉት ነገሮች የማይገባቸውን የተለየ ትኩረትና
ሰዎችን ማስቀየም ድረስ መሄድ አላስፈላጊ መሆኑን ተማርኩ። አሁንም ላስቸግር እችላለሁ ለአንዳንድ ሰዎች። ለምን ስራ ጥሩ አርጌ መስራት ፈልጋለሁ፣ በጥሩ መዘጋጀት ፈልጋለሁ፣ ባልቀልድ ደስ ይለኛል። ስለዚህ ያው ሾርት ከት የሚወዱ ሰዎች፣ ነካክተው ማለፍ የሚወዱ ሰዎች ከኔ ጋር ብዙ ጊዜ ጠብ ይገጥማቸው። ግን ስቲል በእኔ ሳይደካማ የነበረው በምንም ዋጋ ስራ አሳምር ነበር። አሁን እንደሱ አላረግም። አሁን ሰው ይበልጥብኛል። ግን ይገርምሻል፣ እኛ ግን አላስቸገረችንም እስካሁን ድረስ። ምን ጠቃትን ሁሉ በደንብ አግባቡ እየመለሳ መታ ነው። አይ ጥሩ ነው። እስኪ እናትነት ሚስት መሆን አለ፣ በኋላ ከጎን ደግሞ ፊልሙም ሙዚቃውም የጥበብ ስራዎች አሉ። ጊዜ ሊፈልግ ይችላል፣ ተመስጦ ሊፈልግ ይችላል። እንዴት ነው የምታውቃቂው? እንግዲህ ባለፉት አመታት ብዙ ቢዚ አልነበርኩም። እናትነቴ ላይ በበለጠ ፎከስ ማድረግ በነበረብኝ ጊዜ ላይ ስለዚህ በተጣበበ ሁኔታ ውስጥ አይደለም የቆየሁት። ግን ያው ቅድሚያ የምሰጠው ቤቴ ነው። በምንም ሁኔታ ውስጥ ከቤቴ በሚተርፈኝ ጊዜ ነው ያንን ማድረግ የምችለው። ስለዚህ እሱን ሁልጊዜ ለራሴ እያስታወስኩ ለሱ ነው የማደርገው። ቀጣዩ ስራሽ ላይ በፊልሙ በኩል እንጠብቅ ወይስ በሙዚቃሽ በኩል እንጠብቅ? ቅድሚያ ሙዚቃ ይመስለኛል። አሁን ጊዜው እንደዛ በቅርብ ጊዜ የታሰበ እግዚአብሔር ቢፈቅድ እንደሱ ነው። ትላንትና አንድ የሙዚቃ ዝግጅት ነበረሽ ከእንግሊዛዊት ድምጻዊት ጋር። እንዴት ነበር? የእሷን ስራዎች ቀድመሽ ታውቂያቸው ነበር? ዝግጅቱ እንዴት ነው? ጥሩ ነው፣ እግዚአብሔር ይመስገን። የእሷን ስራዎች በጣምም ባይሆን አውቃቸዋለሁ። በጣም በጣም ጎበዝ ድምጻዊት ናት። ልዩ በሆነ ዘመን ውስጥ ከሚመጡ ልዩ ድምጾች ውስጥ የእሷ ድምጽ አንዱ ነው እና በጣም ደስተኛ ነኝ ከእሷ ጋር መስራት በመቻሌ። ዘሪቱ፣ እንግዲህ በስተ መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ይኖራል? እንግዲህ በጣም አመሰግናለሁ ማለት የምችል ይመስለኛል። ሙዚቃዬን ለሚከታተሉ በፊልምም ደግሞ ኤክስፐሪመንት አድርጌ ራሴን ፈልጌ እንድመጣ እድል የሰጡኝ የተቀበሉኝ ሰዎች በብዙ አመታት ውስጥ እንግዲህ በታማኝነት ያለ ወረት የተከተለኝ አድናቂ ያለኝና ለእነሱም ምስጋና ማቅረብ ይኖርብኛል። እንግዲህ ቴንኪዩ። እንግዲህ ዘሪቱ ሁለት አልበሟን ስትለቅ እዚሁ ስቱዲዮችን መታ ሙዚቃዋን እንደምትጫወትልን አሁን ቃል እናስቀባታለን። እግዚአብሔር ያውቃል። ያሰብሽሉ እንዲሳካልሽ እንመኛለን። ቴንክ ዩ በጣም እዚህ ስቱዲዮችን ድረስ መተሽ የኔ የመሰለ ጨዋታ እንግዲህ ስላካፈልሽን እጅግ እናመሰግናለን። ቴንክ ዩ በጣም። ፕሮግራማችን ይቀጥላል። አሁንም አብራችን እንድትቆዩ የአክብሮት ግብዣችን ነው። የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የአገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።